ጤና ይስጥልኝ ክብራን ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ሆኑ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ለቱ መረጃ ሄዳለሁ አብረን ቆይ። የቀድሞ መጠሪያ ስሞቻቸውን የቀየሩት ታዋቂ ሰዎች ሰዎች በተለያየ ምክንያት ጊዜና ቦታ ቀድሞ በልጅነት ሲጠቀሙበት የነበረውን መጠሪያ ስሞቻቸውን ይቀይራሉ። እነሆ ለዛሬ በመደበኛነት የምናውቃቸው ታዋቂ ሰዎችን ቀድሞ የነበራቸውን ስም በጥቂቱ እናስተዋውቆ። አንደኛ ዳናይት መክብብ ወይም ወላንሳ መክብብ። ይህች ወጣት ጋዜጠኛ በቅርቡ ከፍተኛ ተቀባይነትን ባገኘው ቃና ቴሌቪዥን ላይ ሃሽታግ ታይም የተሰኘ ፕሮግራም አቅራቢ እንደሆነች የሚታወቅ ሲሆን ስሟ በልጅነቷ ወላንሳ ነበር። ይህም የሆነው የሴት አያቷ ስም ወላንሳ እንደሆነና እናቷም ያንን ለማስታወስ ወላንሳ ብለው የጠሯት ቢሆንም ትምህርት ቤት ከገባች በኋላ ግን በደረሰባት ተጽዕኖ ወደ ዳናይት እንደተሸጋገረች ምንጮቻችን ይገልጻሉ። ሁለተኛ አፈ ጉባኤ አባዱላ ገመዳ፣ የቀድሞ መጠሪያቸው ጄኔራል ምናሴ ኤፍሬም። በወዴድ ፖለቲካ ውስጥ ጉልህ ሚና እንዳላቸው የሚነገርላቸው የያነው ምናሴ የአሁኑ አባዱላ በደርግ ጊዜ ጄኔራል እየነበሩ ሲሆን በደርግ ውድቀት ሰሞን በተደረገ ውጊያ በምርኮኝነት ተይዘው በፍጥነት ወደ ሽግግር መንግስቱ ገብተው ስማቸውንም በማስቀየር የኦህዴድና የኦሮሚያ ክልል ፕሬዝዳንት ለመሆን በቅተው ነበር። በአሁኑ ሰዓትም ለተወካዮች ምክር ቤት አፈ ጉባኤ እንደሆኑ ይታወቃል። ሶስተኛ ሚኪያስ ቸርነት፣ ደቻሳ ቸርነት። የኔ ድሃ በሚለው ዘፈኑ ዝናን ያተረፈው ድምፃዊ ሚኪያስ በተወለደበት ናዝሬት ቀበሌ 09 ውስጥ ስሙ ደቻሳ ነበር። ነገር ግን አዲስ አበባ መጥቶ ወደ ሙዚቃው ዓለም በሚገባበት ጊዜ ስሙን ከደቻሳ ወደ ሚኪያስ እንዳሸጋገረው የቅርብ ጓደኞቹ ይናገራሉ። አምስተኛ ዲያቆን ዳንኤል ክብረት፣ የቀድሞ መጠሪያው ቴዎድሮስ ክብረት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስብከት ትምህርቱና እንዲሁም በሚጽፋቸው መጣጥፎች የሚታወቀው ዲያቆን ዳንኤል በልጅነቱ ቴዎድሮስ ነበር ስሙ። ነገር ግን ግልጽ ባልሆኑ ምክንያቶች ስሙ ወደ ዳንኤል እንደተቀየረ የሚያውቁት ይናገራሉ። ስድስተኛ ድምፃዊ ኤልያስ ተባባል፣ የቀድሞ ስሙ ልዋጥህ ተባባል። የተወለደው ጎንደር ነው። አዲስ አበባ ሄዶ የሙዚቃ ካሴት ሊያሳትም አሳታሚዎችን ሲጠይቅ ትክክለኛ ስሙን ልዋጥህ ተባብለን ካልቀየርን የህዝቡ ካሴቱን እንደማይገዛ ተነግሮት ነው ከልዋጥህ ተባባል ወደ ኤልያስ ተባባል የተቀየረው። ሰባተኛ ማዲንጎ አፈወርቅ፣ የቀድሞ መጠሪያው ተገኝ አፈወርቅ። በለስላሳና ማራኪ ድምፁ የምናውቀው ማዲንጎ አፈወርቅ አዲስ አበባ መጥቶ የሙዚቃውን መድረክ በደንብ እስኪቆጣጠረው ድረስ ስሙ ተገኘ ነበር። ከስሙ ጋር አብሮም ስታዲየም ዙሪያ ይዞት ይዞር የነበረውን ማሲንቆና የለበሳቸውን የባላገር አልባሳት ሁሉ ጥሎ ሁለት ጆሮውን ተበስቶ ሙሉ ለሙሉ መቀየሩን የሚያውቁት ይናገራሉ። ምንጭ መረጃ ለሁሉም። የዛሬ መረጃ እንግዲህ ይህንን ይመስል ነበረ። በሌላ መረጃዎች እንገናኛለን። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የተለያዩ መረጃዎችን ቀን በቀን እንዲደርሳችሁ ማድረግ ትችላላችሁ። አመሰግናለሁ። በሌላ መረጃ እንገናኛለን።
Thank you.